ራይስቲኝ ስሜ አትሌት ገብረ እግዚአብሔር ገብረ ማርያም ይባላል የረጅም ርቀት ወይም መካከለኛ ርቀት ሯጭ ነኝ አሁንም ደግሞ ኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት እንግዲህ ዛሬ እዚህ ላውራችሁ የመጣሁት ምንም ከሩጫ ጋር የማይተዋወቅ ሰው እንዴት ሩጫ መጀመር እንደበት መግለጽ ነው ስለዚህ መጀመሪያዎቹ እንቅስቃሴዎች ማድረግ ያለበት አንድ ሰው እግሩን በደንብ ወይም ደግሞ ሰውነቱን በደንብ ስትሬች አድርጎ ማሳሳብ አለበት ያንን ሲያሳስብ ሰውነቱ በሙሉ ለሩጫ ዝግጁ ያደርጋል ከዛ በኋላ ሩጫውን ዝግጁ ወይም ሰውነቱን ዝግጁ ካደረገ በኋላ ቀስ ብሎ በጣም ሳይበዛ ጆክ እንደማለት ወይም ደግሞ ለማማማቅ የሚያክል ከርምጃ ጀምሮ በደንብ ሰውነቱን ዝግጁ ለማድረግና እንዲፍታታለት ደግሞ የማማማቂያ ስራ ይሰራል ስለዚህ እነዚህ የማማማቂያ ስራዎች ወይም ደግሞ የማማማቂያ ሩጫዎች የራሱ የሆነ የሰዓት ነታለው ብዙ ሰዓት ማማማቅ የለብንም ከዛ ያቅማችን ያክል ትክክለኛውን ሩጫ ማድረግ ትክክለኛውን ሩጫ ማለት እኛ ያለነው ያቅም ሁኔታ ይወስነዋል ሌሎች የሚሮጡበት ነው የሚፈጣን ሯጮች የሚሮጡበትን አይነት ስፒድ ካሪድ ኳ ይባልም ምክንያቱም ራሳችን አቅማችንና ሰውነታችን የሚፈቅደውን ሩጫ ነው የምንሮጠው እሱን ካደረግን በኋላና የወሰነውን ሰዓት ወይ ደግሞ የፈለግነውን ሰዓት ከሮጥን በኋላ መልሰን ያንን ሰውነታችን እንደገና ማቀዝቀዝ መቻል አለብን ማውረድ መቻል አለብን ምክንያቱም እየሮጥን ዝም ብለን ቀጥ ካልንና ሰውነታችን ወደ መተኛት ወደ ቁጭ ማለት ማረፍ ከሄደ ደግሞ የራሱ የሆነ አደጋ ስለሚኖረው ከሩጫችን በኋላ ሰውነታችን ማቀዝቀዝ አለብን አቅማችን ቀንሰንም ደግሞ የነበረውን ስፒድ ቀንሰን በጣም ኢዚ የሆነ ጆክ ደግሞ ያስፈልጋል ልክ እንደመጀመሪያው ለማማማቅ እንደተጠቀምነው አይነት ጆክ ወደ መጨረሻ ማቀዝቀዣ እንጠቀማለን እሱን ከተጠቀምን በኋላ ደግሞ ቀጥ ብለን መቆምም ሳይሆን እንደገና ስትሬች ማድረግ አለብን የሞቀ ሰውነት አቀዘቀዝ ነው የቀዘቀዘን ሰውነት ደግሞ ስትሬች አድርገን በደንብ መለስ ነው ማለት ነው ስለዚህ እነዚህ ካደረግን በኋላ ግን መጀመሪያውኑ ጠንቅቅ ብለን መሄድ የሚገባን ሁኔታዎች አሉ አንደኛው ጠንቅቅ ብለን የምንሄድበት ሁኔታ ምናልባት እግራችንም ሆነ ኪሎአችንን መጠን አድርገን ጫማ ማድረግ አለብን ብዙ ጊዜ ብዙ ሰዎች ከኪሎአቸው ጋር የሚሄድ ጫማ ያደርጉም ስለዚህ ያ ከኪሎአችን የሚሄድና ከራሳችን የሰውነት አነሳስ ጋር ሊሄድ የሚችል ጫማ በደንብ መታሰብ አለበት ምክንያቱም ጫማ ትልቁ ወሳኝ ነው ጥፍራችን ሊይዘን ይችላል ጉልበታችን ሊያመን ይችላል ካፍ መስላችን ሊያመን ይችላል ሃምስትሪንግ ሊይዘን ይችላል ስለዚህ ብዙ ጊዜ ጫማ ጋር ሊመጡ የሚችሉ ህመሞች ለመከላከል ከመጀመሪያው ሩጫ ከመጀመራችን ለራሳችን የሚሆን ጫማ መርጠን በአግባቡ ስራችንን ሰርተን ጤናማ የሆነ ስፖርተኛ መሆን እንችላለን ማለት ነው ስለዚህ ስፖርት ወይም ደግሞ ሩጫ ለኛ ህይወት ወሳኙና ትልቁ ቦታ ያለው እንደመሆኑ መጠን ከማማማቅ ጀምረን ከዋናው ስራችን ጀምረን ከማቀዝቀዝ ጀምረን እንዲሁም ከማሳሳብ ጀምረን እነዚህ ስቴፖችን እየተጠበቅን ስፖርት ከሰራን ህይወታችን የተቃና ይሆናል መልካም ጊዜ ይሁንላችሁ